ምን ይታይሻል? ያው ሁሉ ጊዜ ደስታሽ ነው። ሌላ ነገር ገምጪ እስቲ ቆይ ፍቴ ላይ የሆነ የደስታ ነገር አይታይሽም? እንዴ አንቺኮ በቃ ሁሌ ደስተኛ ነሽ ፋኒዬ። አንቺኮ ለራስሽ ደስተኛ ሆነሽ ነኝ ደስተኛ አድርገሽ በቃ የቤታችን ብርሃን ድምቀት ሆነሽ። ደሙ ነፍሳቸውን ይማረውና ማይና አባይኮ ፋኖስ ብለው ስም ያወጡልሽ የሁሉ ነገራችን ስለሆነሽ ነው የቤታችን ብርሃን ሆነሽ እኔ ቆንጆ። ምንድነው ግን ደስታሽ? አንደኛ ወጣው አይማምንሽ ነይ ሳሚኝ። አዎ ወይኔ ፋንዬ በአሁን ምገርም ሽልማት ነው ገዛልሽ በእውነት ከመረሽ ነው? አዎ እገዛልሻለሁ በጣም የምትወጁ ነገር። እሺ እሺ የኔ ቆንጆ ጎበዝሽ በጣም ነው ደስ ያለኝ። በቃ እንትን ምን ቸኮሌት? እንዴ ቸኮሌት ማ ምንድነው በጣም ትልቅና ውድ የሆነ ነገር ነው ገዛልሽ። እሺ የኔ ቆንጆ። እሺ እሺ የኔ እሺ አሁን ወደ ጉዳያችን ገባለን። ለምጠይቅሽ ለእያንዳንዱ ጥያቄ ምንም ነገር ሳትወሽ መልሽልኝ። በመጀመሪያ አንቺ ማንሽ? ምንድነሽ? ከየትስ ነው የመጣሽው? ስሜ ሳባ በቀለ ይባላል። ከየት ለምንና እንዴት እንደመጣው ነግርሻለሁ። እንዴነሽ? እንዴት ነህ? እንኳን ለሀገርሽ አበቃሽ በሰላም። እንኳን ደህና ቆየከኝ አንተ። ልክ ደሞ ፎቶ ላይ እንዳየሽ ነሽ ምንም ለውጥ የለሽ። አንተም በጣም ቆንጆ ነህ ፎቶ ላይ እንደማቀ። አህ ሻንጣሽ እቱ ጋር ነው ኖርዶ? እሺ እሺ እንዴት ነው ታዲያ ሀገሪቱ አልተቀየረችም? ማየሩ አልተቀየረብሽም? ተቀይሮብኛል ግን ያው አንተ ስላለ ያን ያህል ቦታ አልሰጠሁት። ቀጣይ እቅድሽ ምንድን ነው? ቀጣይ እቅድና ፕሮግራሜ በቃ አለ አይደል ደስ በሚል ሰርግ ማግባት። እና ሳነግሪኝ አዘጋጅተሽ ነዋ የመጣሽው። ምንድን ነው ማዘጋጀው? እንዴ ባል ነዋ የምታዘጋጀው ማለት። የምን ባል ነው ማዘጋጀው? አንተ ያለ ማለት እኔ ልታገቢ ነው እንዴ የመጣሽው? ታዲያ ማንን ማገባ መስልኩ ነበር ካንተ ውጪ? እ? እንደነገርኩ ያሬድ አሁን ምን ነግረህን ነገር ላታምነኝ ትችላለህ። ከአምስት አመት በፊት ወደ ውጭ ሀገር ከመሄዴ በፊት ካየው ጊዜ ጀምሮ እንደወደድኩ ለነገርክ አንተ ወደምትሰራበት ሬስቶራንት መጥቼ ነበር ግን ላገኝ ካልቻልኩ በወቅቱ ረፍት ወጣ ነበር። ስለዚህ ፍቅርን ተሸክሜ ከሀገር ወጣሁ። ከዛም ባንዲት ጓደኛዬ አማካኝነት አድራሻ ማፈላለግ ጀመርኩ። ከዛ በፌስቡክ ጓደኞቹ ሆነን ታምናለህ አንዲት ቀን እንኳን ፎቶን ሳላይ ማደር እንደማልችል። እኔ ሳባ ግራ ገባኝ እኮ ማለት አሁን ይሄን ጉዳይ ምንም ውስጥ ሊቀበለው አልቻለም ማለት እንዴት ነው ማምንሽ ያሬድ?
أمس تامس مولا فكرتش كنسيت أمنو مكفل كبدة تو توت مني كم جمر يوم يفرعوتين إنه يا فكرت ما دعت مني هالكبار دون أكل شكريلهم أنا سابيني لزعل ما نتعر لما نتريم شكريلهم تلوالو شو لما نيوم تو بتعمي كرتا ميدا لبين يكرتا سابي لك هل تيرو ميدا لبي سابي دول شالو يمين بالله ما سكتوا أنت يلا كم استعملت بفيت الروج أجر كم هيدي بفيت كايو جزي جمرون دور در كل نجرك أنت ودم تسرق بتريستورانت ما تجينا بير قل لقيني كل شلكو بوك ترفت وتهنا بير سلازي فكرين تشكبي كاغر وطا سلام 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 سلكينا جونا دويلي اوكي ايش تقولوا النجاري استني استني በጣም እንደምታፈቅኛ ቃለው ፍቅርሽን ከዛ ድስመትሽ ነግረሽኛል በርግጥ ነገሮች ሁሉ ድንገት ስለሆነብኝ ነው ትንሽ የተደረባበርኩት በዛ ላይ ደግሞ የምፈልጋት አይነት ሲነሽ ያው ትንሽ በፌስቡክ ስትይኝ ስለደበረኝ ነገር አስረግበኝ ነው ጥይሽ ይሉ ያሪቲ በጣም አመሰግናለሁ ግን እመነኝ እኔ አንተን በጣም ነው ማፈቅር እውነት በጣም ነው ማፈቅር በፌስቡክ አይደለም እኔ እናንተ ተዋወቀ አንተ ነህ ልብ ውስጥ ቀድመ ገብተ ነበር እውነት በጣም ነው ወድ thank you thank you already
ይበላሽ? እሺ ያፊቲ ይበላው። እና ዲያስፖራነት እንዴት ነው? ዲያስፖራነት ጥሩ አይደለም ባክ። እንዴ? ደሞ ዲያስፖራነት ጥሩ አይደለም ባልን? ለምንድን ነው ደሞ ያልሆነው? እዚህ ሀገር ማለት ነው ከትንሽ እስከ ትልቅ ዲያስፖራ መሆንህን ያወቀ ሁሉ በእያንዳንዱ ዋጋ ላይ ከፍተኛ ጭማሪ ያደርግብሃል። እንደሱ ነው እንዴ? እሱ ማለት ነው እኮ ምን አይፈረድበትም እኮ የኛ ሀገር ሰው ያው ዲያስፖራ ስትሆኝ ብር ጭነሽ ብትመጪ እኮ ስለሚመስለው ነው። ነው እሱ እኮ የተሳሳተ አስተሳሰብ ነው። እኛ እንዴት ሌት ተቀን ለፍተን እንደምናመጣው ስለማያውቁ ነው። በል እንግዲህ አንተም ዲያስፖራ ናት በልና የመኪናው ድሳት ዋጋ አስቀለው። እሺ እንደዛ እንጨምርም እኛ ባይሆን ጥሩ ስራ ሰርተን እናስጨምርሽ ይሆናል። ጥሩ ጥሩ እንደብላና ቡና እንጠጣ ስራም ስላለ። እሺ ሂሳብ ነው ቶኬ እኔ ከፍላለሁ። እንዴ አይሆንም ችግር የለም እኔ ከፍላለሁ ባይሆን ቡና ትጋብዘኛል። እሺ ያው ይገርምሻ እንግዲህ የሰፈራችን ቡና እንጠጣባት ይችላል። እንዴት አይሽ ሸዋራስ በጣም አንተ ግን ምንህም መካኒክ አይመስልም። ቆይ መካኒክ ደግሞ ምንድን ነው የሚመስለው? መካኒክማ ስራው ነው የሚመስለው። ታይ መካኒክ ለመምሰል የግዴታ ልብሴ በግሪስና በዘይት መበላሽት አለበት መቆሸሽ አለብኝ ማለት ነው? አዎ ነው እንዴ ስራው ዘባይ እኮ ነው። እንደዚህ ካልሽማ የባንክ ሰራተኞች ስራቸው መምሰል አለባቸው ማለት ነው። አንተ ግን በጣም ተጫዋች ሰው ነህ። ያው አጫዋች ከተገኘማ እናጫውታለን። እኔ የምልህ ቆይ መኪናዋ አልቃ ሁሉም ነገር ተስተካክሎ ለመውጣት ምን ያህል ጊዜ ፈጅባታል? ከመኪናዋ ያየነው ችግሮች ምን መሰሉሽ? አንደኛ ካምቢዮ መውረድ አለበት። ካምቢዮ ላይ ምን ችግር አየንበት? ሶስተኛ ማርሽ ይዘላል። ከሱ ሌላ ደግሞ ያየነው አራቱ እግር ሰርቪስ ለማድረግ ሞክረን ነበርና የፊት ሸራዎቹ ጨርሷል። ሸራት ጨርት ቀይር ያለሽ ቴስቲ መቀየር አለብሽ። በአጠቃላይ ደግሞ ኤሌክትሪክ ሲስተሙም ራሱ ሾርት ያደርጋል። ኦኬ በቃ መሰራት ያለበትን ነገር ስራ። መገዛት ያለባቸው እቃዎች ካሉ ከራስ ግዛና ችግር የለውም። ሁሉን ነገር መዝግበህ መጨረሻ ላይ ታሳውቀኛለህ። ይሻል ችግር የለም። እንደ ፋብሪካው አድርገን ነው የምንሰጥሽ፣ እንዳታስቢ። አሪፍ አድርገህ ሰርተህ እንደምታስረክበኝ አምናለሁ። ዋናው ማመንሽ ነው። ስላመንሽን ደግሞ እናመሰግናለን። ሰሞኑን እንገናኛለን እና እደውልልሃለሁ። ራይድ አገኛለሁ ወይስ ልደውል? ኧረ አትደውይ። የምን ራይድ ነው እንዴ? እኔ አደርስሻለሁ፣ ችግር የለም። ደንበኛችንማ ቤት ለቤት ማድረስ ጀምረናል። ችግር የለውም። ያፌቴ እንትን እንዳልልህ ስራ እንዳላስፈታ። ኧረ ችግር የለም። ምን የኔ ስራ እኮ ቼክ አፕ ማድረግ ነው። ይህን ያህል ብዙ ስራም አይበዛብኝም ካልክ እንግዲህ ምን ይደረጋል። ሌላ ጊዜ ከፈለግሽ ደግሞ መደወል ትችያለሽ ከቤት ይሳት ውጭ። ኧረ ተው እባክህ ውለታ አታብዛብኝ። ኧረ ችግር የለም። ምን መኪና እኮ ቆሞ ነው የምለው። መደወል ብቻ። እሺ እና ሳቢ የርሽበት ጉዳይ ምን ሆነ? አሪፍ ነው ግን ብታይ በጣም ያሰለቻል። በጣም የት ነው ወረዳ ነው ታስጨርሹ? ወረዳም ክፍለ ከተማም ያው እንግዲህ መታገስ ነው። የኛን ሀገር ሰላታቂ አይደል? በጣም ያሰለቻል ሬዲ በጣም። እኔ የምለው ሳቢ ከዚህኛው ጉዳይ በተጨማሪ ቀጣይ ፕላንሽ ምንድን ነው? ይሄን ጉዳይ ከጨራረስኩ በኋላ ሌላ ፕሮግራም የለኝም። አንተ ነህ ፕሮግራሜ። አንተስ? ሳቢ እኔ እናትም አባትም ሆነ ያሳደገኝ አባት አለኝ። እሱ የሚፈልገው ደግሞ የኔን ወግ ማዕረግ ማየት ነው። ስለዚህ እኔ እሱን ወግ ማዕረግ ማሳየት እፈልጋለሁ። ታዲያ ከኔ ምንድን የምትፈልገው? እኔ ምን ላድርግልህ? ሳቢ እኔ የምፈልገው አንቺን እንደ ሚስት አባቴ ጋር ሂጅ ማስተዋወቅ ነው። ችግር የለውም ጉዳይ ልጨራርስ ነው ወስደ ታስተዋውቀኛለህ። በጣም አመሰግናለሁ። እንዴ ይሄ እኮ ምስጋና ያስፈልገው። ደግሞ ከመሄዴ በፊት ትንሽ ቀለል ያለች ቀለበት ፕሮግራም ስነስርዓት ቢኖረን ደስ አይልም? ደስ ይለኛል በጣም። አንቺን የሚያስደስትሽ ከሆነ ደስ ይለኛል። እኔማ ደስተኛ ነኝ።
ያሬዲ ግን በጣም ነው ማመሰግነው እሺ ስለቁርሱ ምንም አይደለም ይሄን እኮ ገስቼን ይዤ መጣሁት አሁን سنጋባ ደሞ በእጄ ቆንጆ ቆንጆ ምግቦች ስርቻ ባሻል ያኔ ማግዲታህ ግን ያኔ አላመሰግነ ለምን እንዴ በደንብ ከማመሰግነ በደንብ ቦርድ ከሻል ነገሩ ድከሽ ከመስጋና ፍቅር ይበልጣል በልብላ ቀጠራለኝ እኮ ሁሉ መውጣት አለብኝ ከማን ጋር ይገርምሻል ሳቢ እኔ ከማንም ጋር በቀጣጠርም እንደዚህ ንቀጠሩ አክባሪ ነኝ ቀጠሩ የሚያከብሩ ሰዎች ስዳርም ላይ እንደዛ ናቸው ይባላል ስለዚህ መረጃ የለኝም እንደዚህ ነው ልሽ አልችልም እንዴት አላገባህም ስዳር ትፈራለህ ማለት ነው አይ ለምን ፈራለሁ ትዳር ጅብ አይደል ትዳር እኮ ጥሩ ነገር የተባረከ ነገር ነው ታዲያ ይሄን ያህል የምትወድና የማትፈራ ከሆነ እንዴት አላገባህም ትዳር እኮ ስለፈለግሽው ብቻ ታገቢም ያው እኛ ፈላጊ ፈጣሪ ያስፈጻሚ አይደል ካንዲም ሁለቴ ሞክሬ ነበር አልሳካ ያው እስቲ ፈጣሪ ያለቀንና ገበ ይሆናል እና አንቺ ለምስከውና ለገባሽም ያው እኔንም ይቀርቡኝ ወንዶች እንዳለ ትዳር በጣም ይፈራሉ ገና ትዳር ብዬ ሳልጨርስ ፈርጥጣው ይጠፋሉ እኔም እንዳንተ እንግዲህ እስኪ ፈጣሪ እስኪ አስተካክለው ተብቃለው እና ማግባት የሚፈልግ ወንድ ብታገኚ ለማግባት ዝግጁ ነሽ? አዎና ጊዜው ስደን ከተግባባ አይኔንም አላሽም ለማግባት እርግጠኛ ነሽ? Of course እኔ ራስኩ በጣም ነው ይገርመኝ ሳል ለምን ይገርማል ማለቴ በዚህ አጭር ጊዜ ውስጥ ይሄንም ያልሰነድ በዚህ ፍጥነት መረሱ በጣም ገርሞኝ ነው ያው ሁሉ ነገር ግን ባልፈልጋለ አዎ ባይ እሱ ልክነሽ መምጣቴን አላውቅም ምን ማለት ነው እንደምጣው አላውቅም ማለት ከመጣው በኋላ ነው መምጣት ይራስ ያለው ምን ነው ስለመጣው ደስ አላልሽም እንዴ ለምን ደስ አላለኝ አይ አሪፍ ነው በጣም ያምራል አሁን ማወቁት እና ገብተን እንጨውታ ኦ ዛሬ ከሰላም ጋር ቀጠሯል እና ከበር መልስ ልታባሪ ነው ማለት መግባ ፈልጋ በደንብ ራስ
ملتر متاحسي سابا كايوش كان جمر ودجيشال مالت من مالت هيونتي انو كالبي ودجيشال وافكريشال اني نانتن كوى قنانين سران اقالو سران دا قنانين كن بكا بكزا فكادي ودجيشال وافكريشال فكر دمو قيزي بوتا ما ننتايل اواكش ترجي اواكش فكر انت كبير ناشي بي عصبي بات اواكش لما نيوم مني انت وجد كين بيال جشك بس كيبا قيزي هيدا تميونو منحل ماتشنا؟ لم فلكش على مش هالجباني مد إنه على مش على ما يبقى زيادة كباش إيش كذا مبوا لم تفتر قط دارت من يركنا سابي تقبلني ليش؟ أو أقبلك لي. لا فيكن بتأم فتنتي بقول لك شو البقمت؟ أو كان يكونوا فتنتي كنسل. مالك لمن؟ تقولوا كاش الرسكو كو حساب يساكا مالتا دم وحساب مدنة ايو ليش زاريت الروش من انده سوكونا من انده مفلق لنكرش من هناك نافيت يسجنك أن تكونوا لم نسنقرين من دنيوكم يولي ساوي من مسالش بك أقول لنا قرر لنقرر يقاب جاتي ياك إنت قبلشي زارينون كاباتي قام أستوك فالقال عبازي أني أقبتشي والجي كم نقرر لي درشي ما يتفالقال أباكش يلج لي جاباتي اندي ايرجي يولك زي منيوتو انداسا كفكج اونيت انت انين مستهرج لمقبل زغجونا اهو سابي انت بتشاشي بي انجي ني زغجوني اشي انغدي اني ميوستين سميت بدبك ان تشاغلط بينال ادل انام اني مستكلمون زغجوني
እነትሽ ነው? አዎ። በቃ ዛሬውን አባቴ ጋር ሂጂ ላስተውቅሽ። እሺ። ትንሽ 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 እንግዲህ አየ ልጅ የተቀደደውን መስፈው ምን ለብሰው ልብስ አጥቼ መሰለ? ታዲያ ምን ለብሰው ልብስ ካላጣ ለምን ተሰፈው አላጥለው? ምን አየ እኛ የተቀደደ እየጣለና ያረጀንም እየጣለ የትላንት ጥቅሙንና አገልግሎቱን እየረሳ ዛሬ ብቻ ያሰብን ነው ታሪክ አልባ ይሆነ። አይ አባዬ ዛሬም ትላንት ላይ ነው አይደል? አየ ሲቸግራቸው ትላንት የጣሉትን ያነሳሉ የረሱትን ያስታውሳሉ። ይሄ ነው እናንተ ዘመን። አባ ዛሬ መጣሁት አንድ ጉዳይ ላስቸግር ነው ማለቴ ከተባበርከኝ። ስለወንድም ነው? አዎ ማለቴ እኔ መታረቅ ፈልጋለሁ። እሰይ እሰይ ደስ ይላል ልጅ። የተቀደዱትን መሰፈው የተለያዩትንም መጠግነው እናንተ አንድ እንድትሆኑ ብዬ ነው። ቆይ ግን እሱ ሽምል ይመስላል? እሱ ለኔ ተው አሁን አስተካክልና እኔ ራሴ ደውልልሃለሁ። እሺ አባ በቃ ስራ ላይ መልካም ቀን። መልካም ቀን ልጅ ይቅና። አራይ ገባ መግር ልጅ ምን ነው እንደዚህ ተፈታል? ሰላም ነው ምን ያ ስራ ማል ሞላልኝ ያው ያሰብኩ ነገር እስኪሳካ ድረስ አልመጣሁምና እጮኝ ሰባት ባለ ልጅ ተዋጋት። እሰይ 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 ልጅ እሰይ ልጅ ቁጭ በይ። እሺ አራፍ በር። እሺ ምን ነው እንደዚህ ጠፋ? ምን አባዬ እኮ ስራም በዛ ምን አልሞላ ማለ በዛ ላይ ደሞ ያሰብከውን ህልምህን ሳላሳካል መጣን ብይኩ ነው። አሁን የመጣሁት ህልምህን ለማሳካት ምኞትህን ለማሟላት እሷን የመሰለች ልጅ ይዤ ልመጥቻለሁ። ትባረክል። ይገርማል ዛሬ እንዴት ደስ የሚል ቀን ነው። ወንድምም የሆነ ነገር አብስሮ ነግሮኝ ነው ሄደው። ደስ ይላል ደስ ይላል ደስ ይላል ደስ ይላል። ዛሬ ድርብ ቀን ነው ማለት ነው። ድርብ የደስታ ቀን የደስታ ቀን ነው። ደስ ብሎኛል ልጄ። እግዚአብሔር ይባርካችሁ። ከፍ በሉ ከፍ በሉ ልጆች። ሳባ ምን ሆነሽ ነው እንደዚህ ባንዴ እንደዚህ መካየር? እንዴ ሰላሙን እናር እንዴ መጣን? ምን ያጠፋሁት ነገር አለ? አንተ ግን ምን አይነት ሰው ነህ? ዝም በል ያፌት ዝም በል። እንዴ እኔ እኮ ከአባቴ ጋር ላስተዋውቅሽ ስትለኝ እኮ እሺ ብዬ እዚህ ድረስ ተጎትቼ የመጣሁት ለሞራልክ ብዬ ነው። እሺ አንተ ግን እንደሌላ ነገር አስበው ገና ምኑንም ሳንይዘው ስለ ሰርግ ታወራለህ። እንዴ ቆይ እስኪ ስታይኝ ዝም ብዬ ተራ ቦዘኔ ምናምን አይነት ሴት አድርገህ ነው እንዳሰብከኝ? አረ እንደሱ አስቤ ንቀትም ቦዘኔም እንደዚህ አስቤ አይደለም። ካንቺ ጋር ከው ለመኖር ካንቺ ጋር ልጅ ወልጄ ቤተሰብ መስርቼ ከመኖር ከሱ ጉጉት አንጻር እኮ ነው እንጂ በሌላ ነገር። ዝም በል ዝም በል ዝም በል። ለነገሩ አንተ ምን አጠፋክ? እኔ እኮ ነኝ ጥፋተኛዋ። ራሴን አቃልዬ ያልከኛ ነገር ሁሉ እሺ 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 ስልክ ጭንቅላቴ ላይ ወጣክ። ሰማኛለህ? ከዛሬ ጀምሮ እኔ ካልደወልኩልህ ስልኬ ላይ እንዳትደውል። ያፌት ሰምተኛል አይደል? እንዳትደውል። ምን ጭራሽ ወንድማማቾችን የአንድነት አንደበት ልጆችን ያጠመድሽ? አዎ ወንድማማቾችን ያጠመድኩት። እርግጠኛ ነኝ ወንድማማች መሆናቸውን አላወቅሽ። አውቅ ነበር፣ እያወቅኩ ነው ያደረኩት። አውቀሽ ሞተሻል። እሺ ቀጣዩ አላማሽ ምን ነበር? ቀጣዩ አላማዬ ድንጋይና ድንጋይ ማጋጨት። ማለት አልገባኝም።
ቀጣዩ አላማዬ በጊዜ ሂደት ይገባሻል። ሳቢ ምነው በሰላም ነው? በተደጋጋሚ ስልክ ደውዬልሻለሁ። ትላንት ማታ መጥቼ አጣሁሽ። ትላንት ማታ ከሰላም ጋር ቀጠሮ ነበር። አምሽቼ ነበር የመጣሁት፣ ግን ተመልሼ ወጣሁ። ለምን? ተውክ፣ ምንም አያደርግልህም። እኔ ራሴ ወጣዋለሁ። ሳቢ ምንድነው? ንገሪኝ፣ ምን ተፈጥሮ ነው? ውይ ያሬድ፣ በቃ ተው በእናትህ። እኔ እንድትጣላብኝ አልፈልግም። ሳቢ፣ በአንቺ አይደለም መጣላት ሞትንም ቢሆን አልፈራም። ምን የተፈጠረው? ተው ያሬድ፣ በእናትህ በቃ ተው። ሳቢ ለምን ማነግሪ? ምንድን ነው? ይኸውልህ ያሬድ፣ እኔ ያልነገርኩ እስከ ዛሬ ድረስ እንዳትጣላብኝ ፈርቼ ነው። በቃ የሆነ ልጅ አለ እየተከታተለ ያስጨንቀኛል። አሁን ደግሞ ትላንትና ማታ እዚህ አልጋ ክፍሌ በር ላይ ቆሞ ሲጠብቀኝ አየሁት። በቃ ፈርቼ ሸሽቼ ሄድኳ። እንዴ ምን ማለት ነው? ማን ነው እንደዚህ እየመጣ የሚያስቸግርሽ? ይሄ እኮ ለአንቺ ብቻ ሳይሆን ለእኔም ያለውን ንቀት ያሳየ ሰው ማን ነው? ያሬድ ተረጋጋ በእናትህ። እኔ እንድትጣላብኝ አልፈልግም። ተወው በቃ። አልረጋጋም። ይሄ እኮ ከባድ ነገር ነው። ስሚ፣ አሁን አባዬ ቀጥሮኛል። እሱ ጋር ደርሼ እመጣለሁ። ስመለስ ግን ያለበት ቦታ ይዘሽን ትሄጃለሽ። ይሄ ከባድ ድፍረት እኮ ነው። ልጆቼ፣ ከአመታት መጋጨት መመለያየት በኋላ ለእርቅ ስለመጣችሁ ደስ ብሎኛል። የአንድ እናትና የአንድ አባት ልጆች ናችሁ። ከንቱ ነው መቃቃራችሁ፣ መጣላታችሁ። ይቅር ስለተባባላችሁ በጣም ደስ ብሎኛል። እኔም ከዛሬ ጀምሮ የተቀደደ አልሰፋም፣ የተለያየ አልገጥም። አንድ ስለሆናችሁልኝ ደስ ብሎኛል በእውነት። እንግዲህ ያፌት፣ አንተነ ታላቅ ተነስና ይቅር ተባባሉ። እሰይ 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 እሰይ። እደጉልኝ ልጆች፣ ከፍ በሉ። አባ፣ በቅርቡ እኔም ፍቅረኛዬን ይዤ መጥቼ አስተዋውቃቸዋለሁ። እሺ። እሰይ አስተዋውቀኝ፣ ደስ ይለኛል። ያፌትም እኮ አምጥቶ አስተዋውቆኛል። የምር እውነት? በቃ እኔም ይዣት እመጣለሁ። እሰይ፣ ተባረኩ። እደጉ ልጆች፣ እደጉ፣ እደጉ። ያሰባችሁት ይሙላላችሁ። እደጉልኝ። እኔም ስፌቱን ጥየዋለሁ። በቃ እሺ አባ፣ በቃ ቻው። ቻው በሉ። ቻው ልጅ። አይ ወገን፣ ቻው ቻው። አደራ። አያ፣ እኔም አንተም ስህተት ሰርተናል። ያን የሰራነው ነገር እኮ በጣም አሰቃቂና አስከፊ ነገር ነው ታውቃለህ። የሚገርመው ያን ጊዜ አልፏል። ሳስታውሰው በጣም ነው የሚያስጠላኝ። ራሴን መቆጣጠር ነው የሚያቅተኝ። የሚገርም ነገር እኔ ራሱ ሳስበው ጩጩ እበድ እበድ ነው የሚለኝ። ማሰብ አልፈልግም። ያው ግዳውን መርሳት አለብን። ያው ሁለታችንም እንግዲህ ወደ ትዳሩ መግባታችንም አይደል? እና ሙሽራው፣ እና ታዲያ መች ነው ፍቅረኛን የምታስተዋውቀኝ? ያው እንግዲህ ፕሮግራም ይዘን አስተዋውቃለሁ። በቃ ቀድመህ ደውልልኝና ፍቅረኛን ይዤ ያኔም አስተውቃለሁ። እና ስራ እንዴት ይሆን ነው? ጥሩ ስራ ባካ። አሪፍ ነው። አንተ ግን አሰማም እንዴ? በቃ አትምጣ አላልኩም እንዴ? እኔ ራሴ እደውልልሃለሁ ስፈልግህ እኮ ብያለሁ። ለምን መጣ? ሳባ፣ በቃ አንቺን ሳላይሽ ማደርና መዋል አቃተኝ። አረ ሳቢ ተረጅኝ። እኔ ከልቤ እኮ ነው ማፈቅርሽ። አንተ ስም እንዴ እንዴ መስሜ የለክም ጆሮ የለህም? በቃ አትምጣብኝ። እኔ ራሴ በፈለግኩ ሰዓት እደውልልሃለሁ ብዬ ነግሬሃለሁ። በቃ እኔ ራሴ እደውልልሃለሁ። ተወኝ፣ አሁን ግን ተወኝ፣ ተወኝ። አረ ሳቢ አላሳዝንሽ። ከልቤ እኮ ነው ማፈቅርሽ። ለምን አትረጅኝም? ኦ ማፍቀር መብትክ ነው። አታፍቅረኝ አላልኩም፣ ግን በምፈልግ ሰዓት እኔ ራሴ ቴክስት አድርግልሃለሁ። ከፈልግኩኝ ደግሞ እደውልልሃለሁ። ምንድን ሰው የምታስጨንቀ አይገባህም? ምን አይነቱ ነው? በማርያም ስም የአንተ አሰማም እንዴ? እንዴ ሳቢ፣ ምን ሆነሽ ነው? ማለት ነው ብቻ። ይቅርታ ያሬድዬ፣ ያ ባለፈው የነገርኩህ ልጅ እኮ መጥቶ ነበር። ምን? የት ሄዶ ነው? የት አለሽ? የት አለ አሁን?
እሱ መስለኸኝ እኮ ይቅርታ። እሺ አሁን ነው ቦታውን ታውቂያለሽ አይደል? አሁን ነው ቦታውን አሳይ ነኝ እንዴ? አዎ አውቃለሁ፣ ግን እንዳትጣላብኝ ፈርቼ። ይኸውልሽ ሳባ፣ እኔ አልጣላም። አሁን ነው እንዴ አሳይ። ያሬድ እየተጣላብኛል። በእናትህ አልጣላም ሳባ፣ እኔ አሁን ነው እንዴ። በቃ እሺ ልብስ ይልቀይራ። እሺ ቶሎ በይ ቶሎ። እሺ የት አለ? የት አለሽ? በጭራሽ ከዚህ ቦታ ጠፍቶ አያውቅም እኮ ልጁ። ሁሌም እዚህ ነው የሚገኘው እኮ። ታዲያ እዚህ ካልጠፋ የት አለ? ይኸው የት አለ ታዲያ? እኔ ምን አውቃለሁ፣ ዛሬ እንዴት እንደቀረ አላውቅም፣ ግን ሁሌም እዚህ ቦታ ነው የሚገኘው። ችግር የለውም፣ እጠብቀዋለሁ። እስከሚመጣ እጠብቀዋለሁ፣ ችግር የለውም። ይህም ባለጌ ሳላገኝ እኔ ከዚች ጋር ንቅንቅ አይደለም። እርግጠኛ ነኝ ያሬድ፣ ይሄ ሰው አይመጣም። ገብቶኛል። ምንድን ይገባል? ይኸውልህ ያሬድ፣ እርግጠኛ ነኝ ይሄ ሰው ከሩቅ ሆኖ እየተከታተለኝ ነው። በቃ አንተን ያውቅሃል ማለት ነው። ምን እያልሽ ነው? ምን እያልሽ ነው? ቆይ አዎ፣ ምን እንደሆነ ታውቃለህ? ሁልጊዜም ወደ እኔ ክፍል የሚመጣው ወይ አንተ እኔ ጋር መተህ ስትወጣ ነው፣ አሊያም ደግሞ አንተ አለመኖርህን ካረጋገጠ በኋላ። ስለዚህ ያውቃል፣ እየተከታተለ ነው እያልሽ? አዎ እርግጠኛ ነኝ እየተከታተልህ፣ አንተን የሚያቀርሰው ነው። ችግር የለውም። ዛሬ ሳላገኘ እኔ ከዚህ ቦታ አልሄድም። እኔ ወንድ አይደለም። ያሬድ በቃ ነገርኩህ፣ አይመጣም። ይሄ ሰው እየተከታተለን ነው፣ ከሩቅ ሆኖ እየተመለከተን ነው። በቃ ችግር የለውም እኮ ይምጣ፣ እጠብቀዋለሁ። እንዴ ችግር የለውም። ያሬድ ለምን ግግ የምትላለህ? በማርያም በቃ እንሄድና በአሳቻ ሰዓት እንመጣለን። ሳቢ ችግር የለውም፣ እኔ እጠብቀዋለሁ። ሂጂ ሂጂ። አንቺ የት ነው የሚሄደው? በቃ እንሄድ በማርያም። ሳቢ ተይ፣ እኔ እጠብቀዋለሁ። አሳቻ ሰዓት መተን እናገኘዋለን። Thank you.
ዝም በይ ለመከራት ሙክሪ ይልቁንስ ሁሉንም ነገር አምነሽ ቅጣቱ ቢቀልልሽ ይሻላል እመኝ ሳጅን እኔ በጭራሽ አልገደልኳቸው ለምን አታደምጪኝ ገና አልጨረስኩም ስሚኛ እሺ ቶሎ ቶሎ ጨርሽ ባለቤት ከመጣ ይገልናል እኔ ይለውበት እሺ ያፊት በቃ ዛሬ ደግምከው ምን ማለት ነው ሆም ለንደ ትራንት አጥፍተ ፍቅር ቤት ደግሞ አይደል ሳቢ ለምን ማትረጋጊው እንዴ እኔ እንደዚህ አይነት ሐሳብ የለኝም እኔ አንቺን በጣም ነው ማፈቅር ኧረ እባክህ ብታፈቅረኝ ኖሮማ ወንድም መቆሚያ መቀመጫ ሲያሳጣኝ ዝም አትልም ነበር ይያየ እኔ ምን እንደሆነ አላቅም ሳቢ ከልጅነታችን ጀምሮ እኔ የምወደውን ነገር ይወዳል እኔ ያስገዛሁት ነገር ያስገዛል እንዴ ይሄው ዛሬ እኔ አንቺን ባፈቅር እሱ ማፈቀርኩሽ ብሎ መጣ በዛ ላይ ከአምስት አመት በፊት በሆነ ወንጀል ከእስር ቤት ከታሰረ በኋላ በቃ እንደጠናት ነው የሚሆነው መቼ ዕለት እኮ ነው አባዬ ጋር የታረቅን አሃ መታረቃችሁ ምክንያት አድርጎ ነው ለሌት ተጠበቀው ሳቢ ለምን አትረጋጊም በቃ እኔ ነገሮችን አስተካክላለሁ አልኩሽ አይደል መታፍቅረኝ ቢሆንማ ባትመታው እንኳን ልትመታው ትሞክር ነበር እንዴ ከቴደ የትገባ እሺ እሺ ሳቢ እኔ ነገ አባዬ ጋር ሂጅ ነግሯል አባዬ ዝም ሚል ከሆነ እኔ ራሴ ነው ብቻ ወስዳለሁ እባክሽ አንቺ በቃ ተረጋጊ ሳቢ እባክሽ አንቺ ቋንተ እስከ መቼ ነው የኔ የሆኑ ነገሮችን ከልጅነት ጀምሮ እየተከታተልክ የምታበላሽ ዳኒ ተሳስተሃል መስሎ ነው ሲጀምር ሳባታ ፍቅረኛ ልጅ አፍቅራታለሁ ፍቅረኛ አይነት እኔ ደግሞ ስላንተ ያውቁት ትላንትና ገና ነው እዩ አሸን ውሸተን እዩል ሳባን እየተከታተልካት እኔ የሷ ጓደኛ መሆኔን ይያወቅ አውቀ ነው ምታስቸግራ ሰማ ሲጀምር እኔ አንተን ተከታተል ይያላቅም ያንተን ሴት ፈልግ ይያላቅም ሳባታ ፍቅረኛ ልጅ አለቀ በቃ ሳባ የኔ ብቻ ናት ጭራሻፍን ሞልተ ሳባ የኔን ይስራለ አው የኔ ነች እላለሁ ሳፍቅረኛ ልጅ አፍቅራታለሁ ስማ ከሳባ አጠገብ ራቅሽ ያለበለዚያ ወይኔ ወይ አንተ ሟች ነህ እሱን እንታያለን ማን እንደሚታርፍ ምን ማለት ነው ምን ማለት ነው ምንድን ነው ልጆች? እንዴ ማለት አስበው እስኪ አባዬ ከልጅነቴ ጀምሮ የኔ ምላቸው ነገሮች በጠቅላላ ያበላሽብኝ። እሺ እሱ ሲው ገና ለገና ፍቅረኛ አይነች የወደፊ ሚስቴ ነች አልኳትን ሴት ሲጀነጅናትና ሲያስቸግራትኩ ነው ያገኘው። አባዬ እያንዳንዱ የሚያወራው ነገር ውሸት ነው። ምንም እውነት የለውም። ሲጀመር ከእውነት የራቀ ነው ሁሉ የሚያወራው። ሳባ ደግሞ ካንተ በፊት ነው ማቃተኔ። ሁሉ ነገር የተከሰተው አጋጣሚ ነው። እንዴ ልጆቼ ታረቃችሁልኝ ብዬ ስፌትና መርፌውን ጥዬ ሳምንት ሳይሞላ ቀናቶች ሳይቆጠሩ እንዲጉት ትሰሩኛላችሁ። ኧረ ተው ልጆች ኧረ ተው ተው ምንም አልተውም አባዬ በቃ ሚስቴን ይተውልኝ እንዴ አሳርፍልኝ ከፈለክ ካንተ መቶ ትችላለሽ እኔና ሳባ በጣም ነው የምንፋቀረው አባዬ ሳባ መጥቼ እንዳስተዋውቁ ታውቃለህ ንገረው እውነት ነው አስተዋውቆኛል ምን ጭራሽ ሳባን እዚህ ድረስ ይዘህ መታስተዋውቀዋል አንተ ልታሳብደኝ ነው እንዴ? ምንድን ነው የሚለን ይሄ ሰውዬ ግን? ኧረ ተው ሳባ እባክሽ ስለ ወንድሜ እውነቱን ንገሪ የነገረኝ ሁሉ እውነት ነው ውሸት ነው ይሄን ብቻ ንገሪ አንተ ግን ምን አይነት ሰው ነህ? ቆይስ ከስቦ እኔ እንደዛ ቀርብክ ስሸሽክ ትንሽ እንኳን አጠረጥሩ ይውልክ ያፊት እያንዳንዱ ግንኙነታችንን እያንዳንዱ ምን አይደለበትን ቦታ ሁሉ በጥንቃቄ ከተተለን ነበር ከዛም እየመጣ እገልሻለሁ እንዴ ማይዝትብኝ ነገር የለም እሱን እገልለዋለሁ ምናምን ይያለ ከዛ በቃ አትደውልልኝ እኔ ራሴ ልደውልልህ አልኩ አይደል እኔ ይሄን መቻውቂ ሲጀመር ወንድሜ ሁሌ ስለኔ ተንኮል ብቻ ነው የሚያስበው ከልጅነቱ ምቀኛ እንደሆነ አንድ ነገር ቁጥሩ ነገር አስቦልኝ ያቀ እኔ አሁንም ቢሆን ማለት ነው ያፊት በጣም ብትጠነቅቅ ይሻላል ብታይ ምን እንደሚል ታውቃለህ እገለዋለሁ ስጋውን ቁርጥርጥርጥ ነው ማረገው ይያለ ነው እሱ እንተያያለን ማን እንደሚገል ማን እንደሚተርፍ እኔ ወንድ አይደለሁ ሳቢ ሳትዋሽ ንገሪ ለምን ዋሻለሁ እንዴ አንተ ቀጥንሽ አታስብም እንዴ
ሄደሽ አባቴን ካልተዋወቅሽቸው አንቺ ነው ፍቅረኛሽን መገላቸዋለሁ ቆራርጬ ጥላቸዋለሁ ያለ ሲዝት ነበር። እሺ ምን ማረግ ነበርብኝ? ቆይ እኔ ምን አረኩት እንዴ? ምን ባረጎ ነው እና ለይጣለኝ ወንድም አይደለው እንዴ? እኔ አላቅ። አሁንም ቢሆን ያሪት ራስህን መጠበቅ ይኖርብሃል። እገለዋለሁ፣ ሰው የሌለበት ቦታ ቆራርጬ እቀብረዋለሁ ያለ ይዛተ ነው። ማን ቆራርጦ እንደሚገል ያንን ነው ያለን። እሺ እኔ እናቴ ያልወለደችኝ ለሱ ካነስኩሽ እኔ ያለ ወይ ሳቢ ምንድነው? አንድ ነገር ልጠይቅ ነበር ግን እንዳይደብርክ። አረ ችግር የለውም ምን ይፈልግሽ ጠይቂኝ። ከዚህ በፊት ያፌት አንዲት ሴት ለወለድ ደፍራችሁ ታስራችሁ እንደነበር ነግሮኛል። የቤታችን ብርሃን እኮ ነሽ እኔ ቆንጆ። ምንድነው ግን ደስታሽ? አንደኛ ወጣ አይማምንሽ። ነይ ሳሚኝ። ወይኔ ፋንዬ፣ በአሁን የሚገርም ሽልማት ነው እገዛልሽ። በእውነት ከምርሽ ነው? አዎ እገዛልሻለሁ፣ በጣም የምትወጂው ነገር። እሺ እኔ ቆንጆ ጎበዝ። እሺ በጣም ነው ደስ ያለኝ። በቃ እንትን ምን ቸኮሌት? እንዴ ቸኮሌትማ ምንድነው? በጣም ትልቅና ውድ የሆነ ነገር ነው ገዛልሽ። እሺ እኔ ቆንጆ። እሺ እሺ እኔ ማር። እህቴ በጣም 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 አመሰግናለሁ። እሺ ስለስጦታሽ ፋንዬ። እቺን ስጦታ ብለሻት ነው አመሰግናለሁ የምትይው? በሚቀጥለው አመት በጣም ውድ የሆነ በጣም የምትወጂው ነገር ነው ገዛልሽ በእውነት። እሺ ግን ከዛ በፊት ፕሮሰስሽ አልቆ ከሄድሽስ? እንዴ ልሂዳ? ከዛ በጣም የሚገርም ነገር ነው እንደውም ልክልሽ። እሺ እህቴ ግን ህልሜ ምን እንደሆነ ታውቂያለሽ? አውቃለሁ ፋኒ፣ ግን ሁሌም ደግመሽ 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 ብትነግሪኝ አይሰለቸኝም። በትምህርቴ ጥሩ ውጤት አምጥቼ ሰፊ የሆነ የእርሻ መሬት ገዝቼ የጤፍ
የስንዴ በቃ እነዚህ ምግብ ምናምን አሉ አይደለ? እንደነሱን ያረኩኝ ማምረትና ማስመረት። ፋኒዬ አንድ ጥያቄ ልጠይቅሽ። ጠይቂ። ባንቺ ምክለ ያሉ ልጆች ሁሉ ምን መሆን ትፈልጋላችሁ ሲባሉ ዶክተር፣ ኢንጂነር፣ አውሮፕላን አብራሪ ምናምን ቻ ብዙ የስራ ዘርፍ ይጠራሉ። ቆይ አንቺ እንዴት ነው ዘመናዊ ገበሬ ለመሆን ተነሳሳሽ? ምን መሰለሽ እህቴ፣ እኔ ብዙ ሰዎች ሲያማርሩ ነው የምሰማው። ጤፍ ጨመረ፣ ይሄ ነገር ተወደደ ምናምን እያሉ ያማርራሉ። ምግብ ነክ ነገሮችን በቃ ሁሌ ጊዜ እንዳማረሩ ነው። ደግሞ መግዛት የማይችል ሰው ምን ያህል እንደሚጎዳ አስብ። በጣም እኮ ነው የምትገርሚ። ሰላም እና እኔ ከጓደኝነት አልፎ አብረን ተምረናል። እህትማማቾች ሆነናል። ውጭ ሀገር የሚኖረው ፍቅረኛዬ ማርቆስ እኔን ሊወስደኝ ፕሮሰስ ጀምሮልኝ በጉጉት እየጠበቅኩ ነበር። እንዴት ነው ግን ይያት? እንዴት ነው ግን ይያት? ሰውኩ ያጨነቃችኋት ነው ያላችሁት?
ያካችሁ። ወይኔ አንተ ወይኔ ፋኒ። ነገር እንዳል ይሰማኝ ሁሉ ነገር በእኛ አልቻልኩም ሳቢ። ሁሉም ነገር ከአቅሜ በላይ ሆነ። ሰዎቹ ምን ስለ ሰዎቹ ከሆነ ከትላንት ጀምሮ በመኪና አፍነው ሲወስዷት አይቻቸዋለሁ። አው ልትይኝ ከሆነ ነግረሽኛል። በአካል የምታውቂያቸው ከሆነ ንገሪኝ። አውቃቸዋለሁ። እንዴት? ያኔ ፋኒ ከመውጣቷ በፊት እኔ ነበርኩኝ ቀድሜ የወጣሁት። ከብዙ ቀናት ፍለጋ በኋላ ሰላም አየቻቸው። ወዲያው ለፖሊስ አመለከትን። ሁለቱም ታሰሩ። አባይ በወቅቱ የሚያቃቸው ባርስታኖች ነበሩ። በዛ ላይ ብርም ስለነበረው ቶሎ አስፈጣ። አንተ እንዴት ያሉ አባት ናቸው ባክ። በጣም ሄሎ ያፌት፣ ድረስልኝ ቶሎ ብለህ ድረስልኝ። ወንድምክ
ወንድም ያሪር ቶሎ በል ቶሎ ድረስ። ፍርሽ ማር ግን ስቶፕ ይሄድ ተመልሶ ይመጣል አስፈራርቱ ይሄድ ተወይ ውሻ ሳይሆን እኔም እንዳትይ እዛ ጋር ደብቀው ሰማሽኛ እ አሁንም እየዋሸሽኝ ነው። እውነቱን ንገሪኝ። አንደኛውን የገደልሽው አንቺ ነሽ አይደለም? እኔ በጭራሽ ሁለቱንም አልገደልኳቸው። ሁለቱንም የመግደል ፍላጎት የለኝም በጆቼ። ፍላጎቴና አቅዴ እርስ በርሳቸው እንዲገዳደሉ ነበር። በደንብ አድርገው ተሳክቶልኛል። ቆይ ቆይ፣ ወንድማማቾቹ እንዲገዳደሉ ይህ ሁሉ ርቀት የተጓሽው ለምንድን ነው? ምክንያቱ አንድና አንድ ነው። በቀል በቀል። Thank you.
እሺ እጥቅለው አይቴ ይሄ ከባት ይሁን ስቀይ ከባት ነበር ከብዙ ስቃይ በኋላ ግን ጀይ ሁለት ቀን ስቀረኝ ሆድ ባሰሽ እንዴ? አይ አይደለም ሳቢ። ታዲያ ምንድነው? የፋኒ እንደፋሪዎች እኮ ብር ከፍለው ከስር እንደተፈቱ የቅርብ ሰው ነገረኝ። አረ እባክሽ ተምርሽ ነው? አሁን ምን ነው ደስ አለሽ? አሁንና እንዴ? ከመጀመሪያ መታሰራቸውን አልወደድኩትም ነበር። እንኳንም ተፈቱ። እንዴት? እንዴ? በእንደዚህ አይነት መንገድ እንደሚፈቱ ቀድሜ ያውቅ ነበር። ምክንያቱም ሰዎቹ ሀብታሞች ናቸው ብራ አላቸው። እንኳን ተፈቱ። እኮ ታዲያ ምን አሰብሽ? ሐሳቤ በጣም ሰፊና ረጅም ነው። እውልሽ የረጅም ጊዜ ቅር ነው። እነግርሻለሁ ቆይ። አሁን ግን ማሰብ ያለብኝ ጉዞዬን እንዴት ሰላማዊ ማድረግ እንዳለብኝ ነው። የምሄጃ ቀን ደረሰ። ከሰላም ጋር እቅድና ፕላኔን አውርተን ተለያየን። መፍት ያደረግሽው ደግመሽ ለህግ ማሳወቅ አይሻልም ነበር? ለትኛ ህጋችሁ? ህጋችሁ ለሀብታሞች አይደለም። ስንቱ ነው በየቤቱ ጩኸቱ የገደል ማሚቱ ሆኖ በተዳፍኖ ይቀርው። በሰራሽ ወንጀል ቅጣትሽን ታገኛለሽ። ቅጣት አይደለም ቅጣት፣ ሞት። ሞት አልፈራ። ፈሪዎች ናችሁ። ደፍራችሁ አትገሉኝም እንጂ ብትገሉኝ ራሱ ምንም አይመስለኝም። ደስ ይያለኝ ሞታለሁ። ተረጋጊ ወይዘሮ ሳባ ረጋ በይ። Thank you.
ለምንድን ነው ያለቀርሽኝ? ለምንድን ነው ደበቅሽኝ? ይቅርታ ሳብዬ፣ ፖሊሶች እንዳትነግሪያት ስላሉኝ ነው። ልጄ፣ እኔም ልጆቼን ማጥፍተንብሻል። እኔም ልጆቼን ከእስር ቤት እንዲወጡ አድርጌያለሁ። ይቅር በይን ባክሽ። ከዚያ በኋላ ቤቴም ተመሰቃቅሏል፣ ባለቤቴንም ማጥቻለሁ። ልጄም አርፎብኛል። ያፌትም ከጥቂት ቀን በኋላ ወደ እስር ቤት ሊገባ ነው። እባክሽን ይቅር በይን እባክሽ። ይኸውልሽ፣ ያኔ እኛም ሱሰኛ በነበርንበት ዘመን ሐሽሽ እንጠቀም ነበረ። ሐሽሽ በመጠቀማችን የብዙ ሰው ሕይወት የብዙ ሰው ቤት አመሰቃቅለን ነበር። ያን የሰራነው ጥፋት አሁን ላይ ዋጋ እያስከፈለን ነው። በቃ አንቺም ይቅርታሽን ተቀበይንና እኔም ወደ እስሬ ልሂድ። ከጸጸት አውጪኝ እባክሽ፣ እባክሽ ይቅር በይኝ በእናትሽ። ሌላ ምን አማራጭ አለ?